ዳመነች ዳፋ ይባላል ከአርባ ምንጭ አከባቢ ነው የመጣሁት እኔ የካቲት ወር እዚ ጌስት ሃውስ ገብቼ ነበር ወላይታ ሲገባ እኔን አሞኝ ነው የመጣሁት ህመሙ ምንድነው እግረ አንቀሳቀስም በጣም ያስቸግራኝ ነበር ከወገበ በታች አንድ እግረ ማታ ቀን ሰው ያሸኛል ያሸኝ እንቅልፍ ከወሰደኝ ይተኛለሁ አለዚያ መተኛት አልችልም ሽንት ለመሽናት መቀመጥ አቅቶኝ ጎማ አስቀምጬ በጎማ ላይ እግረን ዘርግቼውላ ተቀምጫለሁ ግን እኔ ሚለው ነገር የለኝም ከዛሽ ሰዓት አላለፈም በሽታው ከሰዓቱ አላለፈም ሰዓቱ ምንድነው ሐዋርያው እንደገባው ዳመነች ዳፋ ዳሎ ብሎ ነው የጠራኝ በዛን ሰዓት በሽታው እንደሚሄድ አመኛለሁ ወዲያው እግዚአብሔር ልክ እችን ሲመን እንድጠራስ እንዳደረገ እኔም አመኛለሁ ሐዋርያውም ሽባ አጥቶኝም አለ ዘይት ጨመረ በሰዓቱ ወጥቼ ሳንቀሳቀስ ምንም አይልም ለጌታ ክብር አምጡ ክብር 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 ገና ስሜን ሲጠራ ገና ሲናገር መዳኔን በሰውነቴ ያወኩኛለች አረጋግጥኩኛለች ወጣው እዚ አንድ ቀን አደርኩኝ ከዛች ቅስበት ጀምሮ እሱ ከተናገረበት ጊዜ ጀምሮ የበሽታው ምንጭ ቆመ አለች እልልታ ጭብጨባ ለጌታ በጣም ደግሞ የገረመኝ የዚ ልጅ አባት ሰሜን አከባቢ ነው ያለው ሰሜን አከባቢ ነው ያለውና የኢቷ ልጅ ነው የልጁ አባት ይሄን ልጅ ገና የሶስት አመት ልጅ ይያለ ይዞት ሄደ ህፃን ገና ህፃን ይያለ ይዞት ሄደ ከዚ ወደዛ ይዞት ሄደና እዛ ቆይ ውጊያው በውጊያው ሰዓት በጣም ብዙ ጭንቀት ነበር እናትየው ተስፋ ቆርጣ ነበር ነገር ግን እንደዚህ አለች ተስፋ በቆረጠችበት ሰዓት ለራሷ ጉዳይ በመጣችበት ሰዓት እንደዚህ አላት ልጁ ምንም አልሆነም ጤነኛ ነው እሱ ብቻ ነው ይደውልላችኋል ይደውልና ኑና ውሰዱት ይላል አለች ለሶስት አመት ደውሎ የማያቀው ሰውዬ ደወለልን ኑ ውሰዱ አለን ይሄው በህይወት ይዘነው መተናል ትላለች ለጌታ ክብር ለጌታ ክብር ታሞ ያለ ሰው ተቸገርኩ የሚል እግዚአብሔር ለኔ ይድረስልኝ የሚል ይውነተን ነው ሚለው እኔ በአይኔ አይቻለሁ የእስራኤል አምላክ ዛሬም ይሰራል ከእስራኤል ዳንሳን እግዚአብሔር ቀብቶታል እኔ ምስክር ነኝ እኔ መዳነን ለኔ በአይኔ አይቻለሁ በሰውነቴ አውቃለሁ ይሄው ማይመጣ እዛው ሚቀር አይደለም መቅረት ብቻ ይሞታል እኔ ብዙ ጊዜ ነው ጥይት ያመለጠው ልጁ ሲነግር ከጥይት ብዙ ጊዜ ነው ያመለጠው ግን እግዚአብሔር እዚህኛ ስለምንጸልይ ረርቶናል እግዚአብሔር ቀብቶት የተወለደ ልጅ ነው በሆድ ውስጥ እዚሁን የተወለደው ተቀብቶን የተወለደ ያ ልጅ እንዴት ይሞታል እንዴት ይጠፋል ይያልኩ ነበር ለማለት የፈለኩት ምንድነው የተቸገረ ሰው ሁሉ ወደዚህ ይምጣ የሚጸልይ ሰው አለ የእግዚአብሔር ነብይ አለ በነብይ እመኑ ነው የሚለው በእግዚአብሔርም እመኑ እምነት ካለ ማይሆን ነገር የለም ሃሌሉያ ናጽፍ ደማ እዚህ እንዴ ከፋር ዝበናት የሰራዊት ጌታ እግዚአብሔር ይረዳው ኖሮ ይሄ ልጅ ይመጣ እንዴ አይመጣ ከጥይት አመለጥኩ ነው ያለሽ ከጥይት ያው በጆሮዬ ጥይት ሄዷል ይላል በጆሮዬ አሁን ያለ አሁን ለማውራት ህዝቡን አይቶ ቢፈራ እንጂ በጣም ከባድ ነገር ነው ሲንቅ ይሄ አሁን ሲንቅ ማድረስ የሚችል አይደለም ግን ሩቅ ቦታ ሲንቅ ለማድረስ ተልኳል አባቱ ከሞተ በኋላ በዛን ሰዓት ሲንቅ ለማድረስ ሲሄድ ይላል ጥይት በጆሮዬ አልፎ እኔም ወድቄ ደንግጬ ምናምን ተነስቼ እግዚአብሔር ይቆረጣኛል መጥቶ ሃሌሉያ አሜን ጉባኤ አነ ኢየሱስ አይልም ኢየሱስ ለጸልላችሁ አዎ በህይወት ያለ ከቤታችሁ ወጥቶ ይጠፋ የናንተ ቤተሰብ አንድ ወር ሳይሞላ ይመጣል አሜን የቤተሰቦቹ ወሬ ትሰማላችሁ ትጎረን ተሰማላችሁ አሜን በአካል ታገኛላችሁ አሜን በእናንተ ቤት ሞታ አይሆንም አሜን እግዚአብሔር ካንተ ጋር ይሆናል ይሆና እግዚአብሔር ካንተ ጋር ይሆናል እግዚአብሔር ካንተ ጋር ይሆናል ወዝ ደስ ለሶስት
قوم يا الناس لم يكن لكمش قوم يستي وسجستي استي شو يستي دقا مستي زيابر هو يستي أنت قولون تجلال لي أنت إندرياس بيسي أنت إندرياس مني شنو أنت ميل جبل ده يل جبل ده عايزوش هيني لجي إندرياسو كله ألكو ملكم هنا أمين إني مني شنو إندرياس مني شنو يل جبل بيت من عارشي يل جبل بيت أون ترون نو جيت هم رجودي سرعي يكونو يا لجاب على بيتنا سلام هون ولش آمين جبر جبر لقيتها لقيتها كبر لقيتها كبر جبر جبر لتها بي يسوسم زيالوسو كله يفوس تلما كله يوغد ليلة مزقنا علش ليلة كبر علش آمين إذا شو يجي هشو بلسان لقيتها كبر زيالوسو كزاره صوت ورب فيت بتام جيك بتام كفتينيا سنبا بشتان بربين كزابا لا اكن بيتر كوني اكن بيتر جيسو مرمر بتام كفتينيا تتنكك بل مداني ستو لين مداني كستو بوهالا لمن كستو ساري دمال كوننا هواري اوغا متاو هواري اوغا سيغبا هواري اندزيا لين وها وها ستنينا كزاري بوهالا سنبا بشتا بانتلي ايسران بلو وان تت على تت اوت كزابا لا يس دزور مدانتن تالكونا اندغنا اكن بيتركوين سمرمر منم عينت تي في بشتا بانت لا يلبه مالونيال لغيتا كبر دس يالو ساو لتاجبچبا انوار مخشوني يستنا شوني وارموي گستاوس اگام مسكرام تومولمون نا اگوم كيز تي في جابكين يوكو يا حاكمو كروبكين اگمو كذا اگالسا حوارك شوان توكوي won wa unta wowuk kaza waga mara dabatla mirmara isomoman jabkiane be itoko akimu selezi amesginulling lageta kabu ta cimcaba des yallo so guwaye mahal lay استي موت بيت عايش بيت شاي جوا مالكين موت بيت عايش جوا مالكين جن أصحابي بالي بيت هيك أنا برا لمن عيسوسيش فيرس لنا برا واللي لسونو ما سبوا نا بزامها استي ميراكل أي موتهم مالكين نا ميراكل أي موتهم مالكين ك كذابوا هلا كصوص ثور بوهلا لجاي كانوا يونت كسات منا من برا ما تاون ودام ساتا كوابي عينون قلب طوال رواي تايم نا برين دول عندما يتعرض نجار نمي أقارراو عرفا دفقال لجيه بكان درقال نا ترى أنا قعدت كوني بالبيتين برا تروانت أنا كيم بيت إذا هيدن من قال عند الرسول لجيه نكا نا بزا بمت أوكان لجيه بهيوت لقيت أكبرام توم يا مراكلو مراكلو زمان مراكل لا نه تكابي استي آمين قبائل سك علي الله سواي موتني بل علي الله أي موتن إن كان ده سالش جثا كان شيء كأنه بارا بيتش من ما يهونه ليلا ما كنا ستة ليلا بيت يهون أرد سباعي نكني ياله تشاو سمعك أدرست بالله يوم تعود كاركانو تولد بوتاي بوردانو جن بامستيك أمس بالبيتي يموت لو بجوبا إيه ما أكل هيتون أدرسابا أنسنا ستو تناجر كذا عليك أستجنا لنا دولك أنام تج أنا كهواري إسرائيل لان سارا جستاوس جبوا ولش يسرار تلا إن إخبار رتو سمس كزار بهيوت على أنام دمو يزانة ياوت إنقفع قط مين بتأم يفرر بسم አረጋስኩኝ ጌታ ረቶኝ ጽንገፋ ቆሜ በሰላም ተወልጃለሽ እግዚአብሔር ረቶኝ ሴት ልጅ ወልጃለሁ በሰላም ለጌታ ክብር አንጡ ።
መሰለች ማርቆስ ይባላል የመጣውት ከዚህ ከወላይታ ሶዶ ነው በመጀመሪያ ዙር በእልሜ ነው የሆነልኝ ቤት ዛቦዲቲ ትንሽ ቤት አለች እኛ አልሰራንም በእልሜ ማለት ቤት አፍርሰን ወዲልና መጣ እንጨቱን ብራጣንና ቴተን መጣን ያንን እሱ በእልሜ አስጭኖ ቤት አመጣ ከዛ በኋላ እዚ ቦታ ገኝ ሶዶ ምንም የዛን እንደም ቤት ለማግኘት ቀርቶ ያንን ለመስራት ምንም ነገር አቅም አልነበረንም ግን ቦታ እዚ ያገኘን ከመምራን ማበረምትን ተደራይቶ ቦታ አገኙና እየሰራንን አሁን ደሞ አምናን ሀሴ ውስጥ ገስታውስ ገባውና ገስታውስ ገብቼ እኔ ለራሴ ጉዳይ ነበር የገባሁት ያጎቴ ልጆችን በጠቅላላ ጠራቸው አንዱ ከነዛ ውስጥ የመን ሀገር ታስሮ ነው ያለው ከዛ ልጁን ጠራና መልካም ይሆናል ልጁ ልክ 15 ቀን ሳይመላ ናሴ ውስጥ ነው እኔም ወደ ማለቂያ ነው የገባሁት 17 በዓል ከኛ ጋር አሳልፈ መጥቷታ ለጌታ ክብር ጭብጨባ አልታ ደስ ያለው ሰው ቤቱን ጌታ ከጀመረ ይፈጽማል ቀጥሎ ያ የመጣው ልጅ መጣ አዎ መጣ ከእንግዲህ በኋላ ሌላ ምን ትፈልጋለሽ ሌላ ምን ታሞን ያለው ለማክሰኞ ቀጠሮ ተይዟል ታሞን እዚህ አለ ማአለሙን አለሙ ለጌታ ክብር ጭብጨባ አለልታ ደስ ያለው ሰው እሰይ Hallelujah. ለጌታ ክብር ደስ ያለው ሰው ለልታ ጭብጨባ